አሰበር ዜና በወቅታዊ ጉዳዮች ላይ የተተላለፈ መልእክትና ሀገራዊ ጥሪ እንደሚከተለው ይቀርባል ኢትዮጵያ ሀገራችን በዘመናት መካከል ያጋጠሟትን ፈተናዎችና የተጋጠሟትን የክፋት ኃይላት ሁሉ ድል በመንሳት ታፍራና ተከብራ ነፃነቷን አስጠብቃ አኖራለች ጀግኖች እናቶቻችንና አባቶቻችን የውጭ ወራሪዎችን ብቻ ሳይሆን የውስጥ ባንዳዎችን በማንበርከክ የዛሬቱን ኢትዮጵያ በነፍሳቸው ተወራርደው ለእኛ አቆይተውልናል በታሪክ አጋጣሚ ዛሬም ኢትዮጵያ ያጠባጡ ቷን ባጎረሰ ጇን የሚነክሱ ካሃዲዎች ሊያዳክሟትና ሊበትኗት ከቅርብና ከሩቅ ከተነሱ ኃይላት ጋር በመመሳጠር አቆብ ተነስተዋል ሀገራችን የደህነት የጭቆና ቡትቷን አሽቀንጥራ በመጣል ወደ አይቀሬው የብልጽግና ጎዳናው ለመግባት ታጥቃ በተነሳችበት በዚህ ወሳኝ ወቅት ትንሳያችን የማያስደስታቸው ታሪካዊ ጠላቶች ከጉዟችን ሊያስቆሙን እየተረባረቡ ይገኛሉ እኔ ረግጬ ያልገዛኋት ሀገር ትውደም የሚል የክህደት ቀረርቶ ሲያሰማ የከረመው ህወሀት የጠላቶቻችን መጋለቢያ ፈረስ በመሆን ሰላማችንን ለማደፍረስና ሀገራችንን ለማፍረስ የጥፋት ነጋሪቱን እየደለቀ ይገኛል እንደሚታወቀው የኢትዮጵያ ህዝብ የወያኔ አሸባሪ ቡድን የነበረበትን ችግር እያወቀ እንኳን ብዙ ድሎችንና 27 የመታረሚያ ዓመታትን ሰጥቶታል አሸባሪ ቡድኑ ግን በሴራ ተጠንስሶ በጥፋት ያደገ ነው ና የሚብስበት እንጂ የሚታረም አልሆነም ይህ የጥፋት ኃይል በህዝብ ቁጣ ከስልጣን ከተወገደ በኋላም ቢሆን የተሰጠውን ተደጋጋሚ የመታረም እድል ለመጠቀም አልፈለገም ይልቁንም መቀሌ ላይ መሽጎ ኢትዮጵያን ለማፍረስ ከውጭና ከውስጥ ጠላቶች ጋር በማሴር ጊዜውንና የዘረፈውን ገንዘብ ሲረጭ ከርሟል በዚህም የተነሳ ግጭት መፈናቀል አሰቃቂ ግድያን በመላ ሀገራችን መለኮስና ማስፋፋት የዕለት ተግባሮቹ አድርጎ ቆይቷል የትግራይ ህዝብ በዚህ ለጥፋት ተጸንሶ ለአፍራሽነት በተወለደ አሸባሪ ቡድን የተነሳ እንዳይጎዳ በማለት መንግስታችን ችግሩን በሰላማዊ መንገድ ለመፍታት ያልሞከረው መንገድ አልነበረም ስድብና ማንጓጡጡን ሳያስቆጣው እስከ መጨረሻው ሰዓት መንግስት ሁሉንም የሰላም የሽምግልና መንገድን ተግባር አድርጓል በተቃራኒው ይህ የጥፋት ኃይል የፈጸማቸው ልዩ ልዩ ግፎች አልበቃ ብሎት ጥቅምት 24 ቀን 2013 ዓ በሰሜን እዝ ላይ በፈጸመው በታሪካችን የማይረሳ አሰቃቂ ጥፋት ሁሉን ነገር ከቁጥጥሮች አድርጎታል ጀግናው የመከላከያ ኃይላችንም ከአማራና ከአፋር ሚሊሻና ልዩ ኃይል ጋር በመሆን ይህንን የጥፋት ኃይል መጥቶ አከርካሪውን በመስበር የቡድኑ አባላት በተንቤን ጉድጓዶች እንዲወሸቁ ተገደዋል ከአመራሮቹ ብዙዎቹ ተደመሰሱ ከፊሎቹ ተማረኩ ጥቂቶቹም በየዋሻውና በሰላማዊ ህዝቡ ጉያ ውስጥ ገብተው ተሸጎጡ ህግን ከማስከበሩ ተግባር ጎን ለጎን መንግስት የትግራይ ክልልን ከዚህ የጥፋት ኃይል ነጻ ለማድረግ ያፈረሱትን መሰረተ ልማቶች ለመገንባት ህዝቡ ራሱን በራሱ እንዲያስተዳድር ለማስቻል ሰብዊ እርዳታ ለህዝቡ ለማድረስ በሂደቱ የተፈጸሙ ጥፋቶችን ለማረምና የጤናና የትምህርት አገልግሎቶች እንዲጀመሩ ለማድረግ ባለፉት ስምንት ወራት በሙሉ ጉልበቱ ተክቷል በዚህ ሂደት ውስጥ የጁንታው በህዝብ ውስጥ ተሰክዝገው ህዝቡን ለጥፋት እየቀሰቀሱ በሚፈጥሩት ቀውስ የትግራይ ህዝብ የተረጋጋ ኑሮ ለመኖር አልቻለም የእርዳታ ስርጭትን ለማስተጓጎል መሰረተ ልማቶች እንደገና ስራ እንዳይጀምሩ በማደናቀፍ የጤናና የትምህርት ተቋማትን በማውደም የአካባቢ አመራሮችን በአሰቃቂ ሁኔታ በመግደል ገበሬው ተረጋግቶ እንዳርስ የእርሻ ስራውን በማስተጓጎል የመልሶ ግንባታ ተግባራትን ማደናቀፉን የሙሉ ጊዜ ስራቸው አደረጉት ችግሩን ለማባባስ በሚፈልጉት ኃይላት ጆሮን የተጠመዘዘው ዓለም አቀፉ ማህበረሰብም የሂደቱን ውስብስብ ጠባይና የአሸባሪውን የጥፋት ባህሪ ለመገንዘብ ባለመፈለግ እውነትን ትቶ የአጥፊውን አካል ጩኸት አስተጋባም ቡድኑ በረዥም የሥልጣን ዘመኑ የፈጸመውን አሰቃቂ የሰብዊ መብት ጥሰትና የሚሊዮኖችን ህልውና የማጥፋት ስራ በዝምታ የተመለከተ ዓለም አቀፍ አካላት ዛሬ አጥፊውን ኃይል ለራሳቸው አጀንዳ ማስፈጸሚያነት ስለሚፈልጉ እርሱን ለማዳን ሲሉ የመንግስት መልካም ጥረት እንዳላዩ ለማለፍ መርጠዋል እንደሚታወቀው በሰላማዊ ጊዜ እንኳን በትግራይ ክልል አንድ ሶስተኛ የሚሆነው ህዝብ በሴፍቲኔት ድጋፍ የሚደረግለት ነው ባለፈው የምርት ወቅትም ባንበጣምንጋና በኮሮና ምክንያት ህዝቡ ከፍተኛ የኢኮኖሚ ጉዳት እንዳገኘው ይታወቃል በዚህ መካከል በትግራይ የተጀመረው ዘመቻ በኋላ ሌላ ክረምት ወቅት መጣ ዘመቻው ከቀጠልና ሁለት ክረምቶችን ሳይረጋጋ ካሳለፈ ህዝቡ ላይ የሚደርሰው ቀውስ ከፍተኛ ይሆናል በሚል እምነት መንግስት የተጠናጠል የተኩስ አቁም አድርጎ መከላከያ ከትግራይ አካባቢዎች እንዲወጣ ወሰነ መንግስት የተናጠል የተኩስ አቁሙን ያደረገው በዋናነት ለገበሬውና ለህዝቡ ሲል ነበር ያም ሆኖ ህዝቡ ካሸባሪው ጆንታ እስከ ዘላለሙ ካልተለያየ በቀር ገበሬው ተረጋግቶ ማረስ እንደማይችል ግልጽ ሆኗል እንኳንስ የትግራይ ገበሬ ወደ እርሻው ሊመለስ ቀርቶ አሸባሪው ጆንታ አጎራባች አካባቢዎች የሚገኙ ገበሬዎች እንዳያርሱ ማወቅ ከጀመረ ውሎ አድሯል አለም አቀፉ ማህበረሰብ አስፈላጊ እርዳታ እንዳይደርስና ሰባዊ መብቶች እንዳይከበሩ የሀገር መከላከያ እንቅፋት ሆናል እያለ በክስ ጆራችንን ሲያደነቁረን እንደከረመ ይታወሳል አሁን የሀገር መከላከያ ሰራዊታችን የተኩስ አቁም አድርጎ ከወጣ በኋላ ግን ሕፃናት ለጦርነት ሲሰለፉ እርዳታ የጦርነት መሳሪያ ሲሆን እናቶችና ወጣቶች ሴቶች ሲደፈሩ የእምነት ተቋማት የጦር መለማመጃዎች የጦር መሳሪያ መጋዘንም ሲደረጉ የእርዳታ እህል የጫኑ መኪናዎች ወደ ትግራይ ክልል እንዳይገቡ በጁንታው የጥፋት ተግባር ሲስተጓገሉ በአፋር ክልል በአንድ የህክምና ተቋም የተጠለሉ ከ200 የሚበልጡ ሰዎች ሲያርድ ከ ሺህ በላይ ዜጋ ደግሞ ሲፈናቀል ዓለም አቀፉ ማህበረሰብ ጭምር እውነታው ምን እንደሆነ ለማወቅ ፍላጎት ያለው አካል ሁሉ ለመታዘብ ችሏል ከእውነት ይልቅ ሐሰቱን ማድመቅ የሚፈልገው በዚያው ተግባራቸውም ቀጥለዋል ለመንግሥት ጥረት ተገቢን ዋጋ መንፈጋቸው ሳያንስ በእርዳታ ሰበብ ጁንታው የሚደግፍ ተግባር ሲፈጸሙም እጅ ከፍንጅ የተያዙ አሉም መንግስት የተናጠል የተኩስ አቁሙን ከማድረጉ በፊት መቀሌ ውስጥ 400 ሺህ ኩንታል የእርዳታ ህል 2.5 ሚሊዮን ሊትር የምግብ ዘይት 14 ሚሊዮን ሊትር ነዳጅ 536979 ኩንታል ማዳበሪያ እና 37599 ኩንታል ምርጥ ዘር በመንግስት ገንዘብ ተገዝቶ ለህዝቡ ደህንነት ሲባል አስቀምጧል መታረስ ከሚችለው መሬት 7 በመቶ እንዲታረስም ተደርጓል በተጨማሪ ገብቶ ነበር ከዚያም በኋላ ቢሆን መንገዶችን በማመቻቸት የእርዳታ አቅርቦት እንዳይቋረጥም ተሰርቷል ለሰብዊ እርዳታ የሚሆን የአውሮፕላን በረራም ተፈቅዷል የዚህ ሁሉ ምክንያቱ በአሸባሪ ጁንታ ምክንያት በትግራይ ክልል ያለው ህዝባችን እንዳይቸገር በማሰብ ነበር ከሀዲው የጁንታ ቡድን ግን ኢትዮጵያን ለመበተን ከተነሳበት የአሸባሪነት ባህሪው ሊላቀቅ አልቻለም የአማራንና የአፋር ክልሎች አጎራባች ህዝቦችን መግደልና መዝረፍን ቀጥሏል ገበሬዎችን እንዲያርሱም አስተጓጉሏል። ገዳማትን ሳይቀር ዘርፏል የእርዳታ መኪኖችን ወደ ትግራይ ከመግባትም አግዷል መንግስት መቀሌ ውስጥ ያከማቸውን እህልም ጁንታው አይዝመቱልኝም ላላቸው ሰዎች እንዳይታደል ከልክሏል የሀገር መከላከያ ሰራዊታችንና የክልሉ ልዩ ኃይሎች መንግስት የወሰነውን የተኩስ አቁም በማክበር እርምጃ ከመውሰድ ቢቆጠቡም አሸባሪ ጁንታ ግን የድፍረት ድፍረት ሰምቶት የጥፋት ስራውን ቀጥሎበታል የህወሀት ዓላማና ግብ ኢትዮጵያን ማፈራረስ እንደሆነ አመራሮቹ በእብሪት ተናግረዋል ለዓላማ ማሳካትም በብዙ ወጭ ኃይሎች በመታገዝ ለበለጠ ጥፋት ምላጭ መሳብንም መርጧል ወጣቶችን በኩ ፕሮፓጋንዳ በመደለልና ህፃናትን በሐሽሽ እንዲናወዙ በማድረግ ለጦርነት እየመለመለ በአፈሙዝ የሚነዱ አዛውንቶችን ጭምር እያሰለፈም ይገኛል የአሸባሪው ጁንታ አካሄድ ህዝብ አስጨራሽ የሆነ የሽፍትነት አካሄድ መሆኑን ለዓለም አቀፉ ማህበረሰብም ሆነ ለትግራይ ህዝብ በተደጋጋሚ ተናግረናል አስጠንቅቀናል ጁንታው እየከፈተ ያለው ጥቃት ህዝባዊ መልክ እንዲዝ በማድረግ ስለሆነ መመከት የሚገባውም በዚያው አግባብ ነው የመላው ህዝባችንን የማያዳግም ምላሽም ሊያገኝ ይገባል ባለፉት ጊዜያት ህዝባችን በአራቱ ማጣጫ አሸባሪውን የህወሀት ኃይል ከታሪክ ገጽ ለመለምሰስ ቁርጠኝነቱን አሳይቷል ህዝባችን በቁርጠኝነቱ እንደሚገፋበትም ምንም ጥርጥር የለውም የሀገር መከላከያ ሰራዊታችን የክልል ልዩ ኃይሎችና ሚሊሻዎች ይህንን ኢትዮጵያን ለማፈራረስ የተነሳ የክህደት ኃይልና የውጭ እጆች ስውር ደባ ለመደምሰስ ብርቱና የማያዳግም ክንዳችሁን እንድታሳርፉ አቅጣጫ ተቀምጦላችኋል ሀገር መከላከል ዘመቻው ለመሳተፍ እድሜያችሁን አቅማችሁ የሚፈቅድላችሁ ኢትዮጵያን ሁሉ የመከላከያ ሰራዊቱን ልዩ ኃይሉንና ሚሊሻውን በመቀላቀል የሀገር ዘብነታችሁን የምታሳዩበት ትክክለኛ ጊዜውም አሁን ነው የዘጠና ኃይሎች በቀጥታ ለመቀላቀል ያልተቻለው የህብረተሰብ ክፍልም ከመቼውም ጊዜ በላይ ወገቡን አስሮ በልማት ስራዎች ላይ ተሳትፎን ማጠናከር አለበት የመንግስት ሰራተኛውን በሙሉ አቅሙ ያለ ቢሮክራሲ ስራውን ያከናውን ሁሉም ዜጋ ነቅቶ አካባቢውን ይጠብቅ የጁንታው ተላላኪዎች የጥፋት ተልኳቸውን እንዳይፈጽሙ ህዝባችን በአይነ ቁራኛም ይከታተል ከዚህ ባለፈ ለሰራዊቱ የሚሆን ስንቅ በማዘጋጀትና የሞራል ድጋፍ በማድረግ ብርቱ ደጀን ይሁን ሚዲያዎች የኪነ ጥበብ ባለሙያዎችና ማኅበራዊ አንቂዎች ህዝቡ ከሀገር ጎን እንዲቆም የበኩላቸውን አስተዋጽኦ እንድታበረክቱም ይጠበቃል አሸባሪው ጁንታ ሰላማዊ ሰዎች አስመስሎ በየአካባቢው ያሰማራቸው ሳላዮችና የጥፋት ተላላኪዎችን ለመከታተል ለማጋለጥ እንዲቻልም እያንዳንዱ ኢትዮጵያዊ ለሀገሩ አይንና ጆሮ በመሆን ከጸጥታ አካላት ጋር በቅርበት ሊሰራ ይገባል የሃይማኖት አባቶች በጸሎት የሀገር ሽማግሌዎች በምክር ሁሉም ዜጋ በችሎታው ኢትዮጵያን ብሎ ይቁም ቀደምቶቻችን እንዲህ ሀገር የሚያጠፋ ሲገጥማቸው ስንቃቸውን ባህያ አመላቸውን በጉ አድርገው ዘምተዋል ሴቶችና ወንዶች ወጣቶችና ጎልማሶች አንድ አንድ ሰራዊት እንደ አንድ ሰራዊት ተመዋል መስዋዕትነት ከፍለውም ሀገራቸውን አድነዋል ዛሬ ያ ታሪካዊ ደራ በእኛ ጫንቃ ላይ ወድቋል በሀገር ውስጥና በውጭ የምትኖሩ ኢትዮጵያውያን እናት ሀገራችሁ ጥሬ ታቀርብላችኋለች በቃን ብለን ከተነሳን ከፊታችን የሚቆም ምንም አይነት ኃይል እንደሌለ ታሪክ ምስክር ነው ውጊያ የትግራይን ህዝብ ምሽ ካደረገው እኩ ኃይል ጋር እንጂ ከትግራይ ጋር አይደለም እናም ስንፋለም መጠቀሚያ የሆነውን የትግራይ ህዝብ ብሎም መላዋ ኢትዮጵያን ከአሸባሪው ቡድን ነፃ ለማውጣትና የሀገራችንን ሰላምና አንድነት ለማስከበር ነው ትግላችን ከአሸባሪ ጁን ታጀርባ ላይ ተፈናጠው ሀገራችንን ለማፈራረስና ኢትዮጵያን ህሉና ለማጨለም ከተነሱ የቅርብና የሩቅ ኃይላችንና ሀገራት ጋር ጭምር ነው ስለዚህ ሁሉም ሀገር ወዳድ ሉዓላዊነቱን ለማስጠበቅ በሙሉ ልቡ ይሰለፍ አንድ እንደ ጥንቱ ዛሬም የሀገሩን ክብር ላለማስደፈር ቆርጦ ይነሳ የእውነት ኢትዮጵያ በልጆቿ ጥረት ታፍራና ተከብራ አለም ትኖራለች የኛም ስም በታሪክ መዝገብ በጀግንነት ተመዝግቦ ይኖራል ፈጣሪ ኢትዮጵያንና ህዝቦቿን ባርክ ከጠቅላይ ሚኒስትር ጽፈት ቤት አሁን የደረሰንን መረጃ ነው ተመልካቾቻችን በሰበርነት ወደ እናንተ ያደረስ ነው በወቅታዊ ጉዳዮች ላይ የተላለፈ መልእክትና ሀገራዊ ጥሪን ነበር ወደ እናንተ ያደረስ ነው